አይ ሰላም ሰላም ወድና የተከበራችሁ በመላው ዓለም የምትኖሩ የተድራያ ቤተሰቦች እንደምን አላችሁ? እኛ አለን ፈጣሪ ይመስገን። ያው ዛሬ በጣም ፈታም ያደርግ ጨዋታ ይዘንላችሁ መጥተናል። እስከ መጨረሻ አብራችሁ ተጠብቁ። እውነት ስቃችሁ ተዝናንታችሁ እንደምትወጡ እርግጠኛ ነኝ ማለት ነው። ዜድ ሰላም ባያችሁና ወደ ጨዋታው እንሄዳለን። ሰላም ሰላም ወድ ተመልካቾቻችን እንደምን አላችሁ? ደህና ናችሁ? እኛ በጣም ሰላም ነን እግዚአብሔር ይመስገን። እንግዲህ ዜድ እንዳለው ወደ ጨዋታችን እንሄድ። ዘና እንደምትሆን እንጠራጠራለን። አዎ እንግዲህ ዛሬ ያው ምን ጫወተው ጫዋታ ፍቅረኞች ጥያቄ ነው። የፍቅረኛ ምን ጫዋታ ነው ምን ጫወተው እንደዛ በያታለ። ያው እንግዲህ ዛሬ ምን ጫወተው ጫዋታ ያው ዳኛ ነው ያወጣው። ለፍቅረኛሞች የመሆን ጥያቄ ነው ዳኛ ያወጣልን ጥያቄ ነው። እንግዲህ ያን ጥያቄ ይጠይቀናል እኛን መልሳለን። አብራችሁን ተከታተሉ። እንግዲህ አዎ ያው ጥያቄው ለሷ የሚመለከት ከሆነ ያው በዚህ ትራስ ትመታለች ማለት ነው። ለኔ የሚመለከት ከሆነ ደግሞ ያው እኔ እመታለሁ። ዳኛው እንደዛ ነው አይደል? አዎ። እሺ አሁን ወደ አንደኛው ጥያቄ እንሄዳለን። እንግዲህ እየሳቃችሁ ኮሜንት እየጻፋችሁ ላይክ ያደረጋችሁ እስከ መጨረሻ አብራችሁ ተጠብቁ ማለት ነው። ለዚህ ዳኛ ወደ አንደኛው ጥያቄ የፍቅረኛሞች ጥያቄ አንደኛ ማን ነው የፍቅር ጥያቄ ያቀረበ? እሱን የጠየቀው ምክንያቱም ወንድሜ ፕሮፋይል አድርጌው ነበረ። ከዚህ በፊት ተናግሬያለሁ፣ ፕሮፋይል አድርጌው የሁለታችን ማለት ነው ወንድሜ ስለሚያውቀው በዛ ፍሬንድ ጠይቀኝ፣ በዛ ወደ ፍቅር ጥያቄ ጠይቀኝ። ያው በሰዓቱ እሱ አላቃት ነበረ። ያው ታላቅ ወንድሟ እኔ ጋር ስለተማረ ለወንድሟ ለመጠየቅ ላማቸው ለመጠየቅ ነበረ ያልኩት። እንግዲህ በዛው አስቀረችኝ። እኔ ብሄድም ያው እንግዲህ ቀርቻለሁ። እኔ የጠየቅኩት ማለት ነው። እሺ ሁለተኛ ማን ነው አኩራፊ? ያው ብዙ ጊዜ ሁለታችንም እናኮርፋለን። ነገር ግን ያው እሷ ቶሎ ትመለሳለች፣ እኔ ደግሞ እለምናለሁ ምናምን አከራለሁ አካብዳለሁ። እና ያው ለሁለታችንም ይመለከታል። ሶስተኛ ማነው ቀድሞ ይቅርታ የሚጠይቀው? ይሄ ብዙ ጊዜ ስንጣላም ያው በእኔ ስህተትም ራሱ ይቅርታ የሚጠይቀው ዜድ ነች ማለት ነው። በዚህ አትቀደም። ይቅርታ ደግሞ ማለት ትልቅነት ነው። ይቅርታ ተባባሉ። በተለይ ፍቅረኛሞች ባታጠፉም ይቅርታ ማለት ትልቅነት ነው እና ይቅርታ ብትጠይቁም አሪፍ ነው ለእናንተ። ስለዚህ ብዙ ጊዜ ይቅርታ የምጠይቀው ዜድ ነች። ስለዚህ ከእንግዲህ ያው ለይቅርታ ዝግጁ ነን፣ በቅድም እንደተናገር ነው ማለት ነው። ይቅርታ ማለት ትልቅነት ነው ባቸው። አራተኛ ማነው ሆዳም? ምንድን ሆድ የሌለው ሰው አለ እንዴ? ወይ ዳኛ ምን አይነት ጥያቄ ነው? እውነት ሆዳም ማለት ብዙ ምግብ የሚያበዛ ነው። እንደዛ ከሆነ ያው እያያችሁ ነው። ማን ነው የሚያበዛው? ወፍረት ብናዩ እኔ ነኝ፣ ግን አልወፍርም። እሺ አምስተኛ ማን ነው አጭር? ማን ነው አጭር? ያው እያያችሁ ነው መቼም። እኔ ነኝ አትልም፣ የምታይ ነገር ነው። አሁን ራሱ ያደረገችው ጫማ ብታዩ ችግር የለም ማለት ነው። አንድ ክንድ ይሆናል። ስድስተኛ ማን ነው እንቅልፋም? ያው እንቅልፍ አንዳንዴ ያው እኔ አንዳንዴ ስደብረኝ ወይ ሳልተኛ ምሽቼ ካልሆነ በስተቀር እንቅልፍ ያው ዜድ ስተኛለች። እኔም ያው ብዙ ጊዜ ወደ ስልክ ነው እንጂ ወደ እንቅልፍ እኮ ብዙ አይታየኝም። እሺ ሰባተኛ ማነው ሳቅ የሚያበዛ? እያየሀት አይደል ዳኛ? እሺ እኛ ስቀን ጨርሰን እኮ እየሳቀች ነው የምታገኘው። ስምንተኛ ማነው ቶሎ የሚናደደው?
እሱ ነው ተረም የሚናደደው የሆነ ነገር ስለ አረን ጥሩ ነው እንትን የሚሆነውና እሱ ነው። አዎ ያው አንዳንዴ መናደድ አሪፍ ነው። መናደድ ያው ብዙ ጊዜ እኮ ለምትወደው ሰው ነው የምትናደድለት። እኔ በነገራችን ላይ የማልወደው ሰውና ያው የማልቀረው ሰው አልናደድም። ብዙ ጊዜ የምናደድላት ነገር ያው ሚስቴ ብዬ ፍቅረኛ አይነች ሁሉ ነገር ስለሆነች እናደዳለሁ። ባጭሩ ለምወደው ሰው እናደዳለሁ። ስለዚህ ተናዳጅ ነኝ ግን ቶሎ መለሳለሁ። ዘጠነኛ ማን ነው ተጫዋች? ተጫዋች ያው ተጫዋች በጣም ተጫዋች ነሽ እዚህ። እኔም ተጫዋች ነኝ። ያው ለቀረብኩት ሰው እጫወታለሁ። አስረኛ ማን ነው ስልክ የሚያበዛው? ስልክ የምታበዛው ዜድ ነች። ያው ያያት ነው ብቻም ከቲክቶክ አትወጣም። ቲክቶክ አትወጣም ብዙ ጊዜ ያው ቪዲዮ ለመስራት ራሱ አዲ አምጪ ስትባል ቲክቶክ ላይ ቁጭ ብላ ኮመንት ማንበብ ምናምን ምናምን ነው ተወደውና ስልክ ታበዛለች። ያው እኔ ማያለው ግን እንደሱ አይደለም። አለቀ። ያው እንግዲህ የዛሬ ጥያቄ ዳኛ አለቀ ያለ ነው። እንደዚህ ፈታ የሚያደርጉ ጨዋታዎችም ካሉ በኮመንት ጻፉልን እንጫወታለን። ስለተከታተላችሁ ከልብ እናመሰግናለን። ወዳችኋለን ማለት ነው። ዩቲዩብ ከከፈትን ጀምሮ እስካሁን አይዛችሁ በርቱ እያላችሁ ታበረታቱን ሁላችሁ ከልብ ነው እናመሰግናችሁ። ምን ወዳችሁ ዜድ ተስተካክላችሁ ነገር ካለ እንግዲህ መስተራፈ ነገር ሁሉም ብለፋት ሄዴ በጣም እናመሰግናለን። ቱ ከጀመርን ድረስ ካለ እስካሁን አብረናችሁ አይዛችሁ ጓደኛ በጣም እናመሰግናለን። እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። አሁን ደግሞ አዛን እያለ ነው። እንግዲህ ያው ጨዋታው ሲያልቅ ያው አዛን አለ። ጥያቄ ስጠይቀን የነበረ ወንድማችንም እንግዲህ ሶላት ስለምሰግድ እናመሰግናለን። ያው እርሱ ጥያቄው ሲጨርስ አዛን አዘነ። እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። ደህና ሁኑ። በነገራችን ላይ አንድ ጥያቄ እንጠይቃችሁ። ያው እንግዲህ እንደምታዩት ፍታችን ላይ የሆነ ጠቋቁር አለና ተጠቅማችሁ የምታውቁ ሰዎች ካላችሁ፣ መድኃኒት ምናምን የምታውቁ ሰዎች ካላችሁ ኮሜንት ላይ ጻፉልን። እውነት ያው እስካሁን እኔ መድኃኒት ምናምን ለመጠቀም ራሱ ያልፈለግኩት ምክንያት ምንድን ነው ያበዛል ምናምን ስላሉ ነው አልተጠቀምኩበትም። ስለዚህ መድኃኒቱ የምታውቁ ሰዎች ካላችሁ፣ ተጠቅማችሁ ይሄዳላችሁ ሰዎች ካላችሁ ኮሜንት ላይ ጻፉልን። እንወዳችኋለን።